አሁንም በድጋሚ እየተመለከታችሁ ያላችሁት ሰሞኑን አዲስ ነው። ሰሞኑን አዲስ በየሳምንቱ መዝናኛ የሆኑ አዳዲስ ነገሮችን ይዞላችሁ የሚቀርብ ፕሮግራም ነው። ዛሬ ሰሞኑን አዲስ በቦስተን ስፓ ያለው ቆይታ እንደቀጠለ ነው። አሁን ደግሞ ሙሽርነት መጨረሻ ላይ ያለው የፊት መዋቢያ ስራ ነው የሚቀረን። ቀጥሎ እሱ ነው መታየት and the bass keeps running running and running running and running running ባን ነገር ማለት ነው ለፊቶት ከለር ቆንጆ ሜካፕ ያሳያል። አታዘጁ ፌሻል ስለተሰራ ሁለት ጊዜ ተመደረገ ለበት ማለት ስለጸዳ ሞይስቸራይዘርም ስለተደረገ ንጹህ ነው ፊቱ። ፋውንዴሽን ነው ማደረው በፊት ከለር የዘላለም ሜካፕ ሲሰራም ቀለል ያለ የፊቴን ውበት ሊያጎላና የቆዳን ቀለም ይበልጥ ሊቀርብ የሚችል ማለትም አንገቴን ወይም እጄ ካለው የተፈጥሮ ቀለም ጋር የሚቀራረብ ለሰርግለት የሚዘጋጁ የምሳም ይሁን የራት ሜካፖች የሚሆን እንደምትሰራኝ ባለሙያ እያስረዳችሁ ነበር። ሙሉ ቀን አሁን ለይሄ ሙሽ አሁን እኔ እንግዲህ ሙፍራ ነኝ። ሙሉ ቀን መዋል የሚችል ሜካፕ ነው መሰሪልኝ? ሜካፕ መሃል ላይ አሁን ወይ ሲደንስ ወይ ኬክ ሲቆረስ እንደዚህ ይበላሻል። ብዙ ጊዜ ሙሽሮች ብዙ ጊዜ የሚያስፈልገው ይሄ ወተር ፕሩፍ የሚያደርግ ማስካራ እና ኩል ከተቀባ ምንም አይሆንም። ግን አንዳንድ ጊዜ ሊፕስቲክ ሊበላሽ ይችላል። ሲበሉ ሲጠጡ ሊበላሻል። እሱ በተጨማሪ ይዞ መዞር ያስፈልጋል። ያው ምን አይነት ነው የምትቀቢኝ? ምን አይነት ነው የምትቀቢኝ? ለሙሽራ ብዙ ጊዜ በጣም ከለር ያልወጣ ናቹራል ከለር ሆኖ ግን ፏ የሚያደርግ ጥሩ ነው። ከናቹራል ከለር ያልወጣ ከለር ያልበዛበት ፒንክ ብሉ ምናምን ነገር ያልሆነ አላ ወደ ብራውን የሚወስድ ነገር ያው ዝም ብሎ ቀን ብዙም እንደዚህ የተካበደ ነገር አይደረግም። የሙሽሪት በጣም ለየት ብላ እንድትታይ ያው የጸዳ ነገር ያስፈልጋታል። ሌላ ጊዜም ብታደርግ የዛ ቀን ግን ለየት ብላ አድርገው ማታቀው አይነት ስታይል ሆኖ ከፊቷ መለየት የለበትም። እሷነቷን የሚያስጠፋ ሳይሆን በቃ ተውባ ብቻ ባላት እንትን ተውባ ከለሯን ተጠቅመን ቆንጆ አድርጎ ማውጣት ነው። ተጠቅመው እንኳን የማያውቁ ቢሆኑ ተሰተው ሲወጡ በጣም ይቀየራሉ፣ ግን ያምራሉ በጣም። አንዳንዴ ሰርግ ላይ ሙሽሮችም ሚዜዎችም አንድ አይነት ሜካፕ ተሰርተው እናያለን። እንዴት ነው እንደዛ መሰራት አለባቸው? ያረባቸው እንጂ በሚያምርባቸው ነው እንጂ ይሄ ግዴታ ይሄንን ተሰሩ ከለር ግዴታ መምረጥ ምናምን የጸጉራቸውን ስታይልም ቢሆን ዋናው አምሮ መታየት ነው ያለባቸው እንጂ እንደዚህ አንድ አይነት ዩኒፎርም ግድ ይሁን አይባልም። ያው አንድ አይነት መሆንም የለበትም። ግዴታ በራሳቸው ስታይል ነው መሆን ያለበት። ስታይላቸውን በፊታቸው ቅርጽ፣ ጸጉራቸውም ሆነ ሜካፓቸው በፊታቸው ከለር አይና አሁን ለምሳሌ ቀይ ሰው ላይ የተቀባ ጸይም ሰው ላይ አይታይም። አይሻዶ ግዴታ ለጸይም ሰው ትንሽ ወጣ ያለ እንደሚታይ ወይ ያለ ነገር ሲደረግ ይወጣል። በተረፈ እዛው አይነት ብራውን ነገር የሆነ ለቀይ ሰው የተጠቀምሽው እንደታደርግላቸው አይ ጨራሽ አይንተን አይልም አይወጣም። ስለዚህ በራሳቸው ስታይል ነው የሚደረገው በፊታቸው ከለር። አንቺ ሜካፕ ስትሰሪ ግን ሙሽሮችና ሚዜዎች አንድ አይነት አድርገሽ ነው በብዛት የምትሰሪ ወይስ በጣም የተለያየ አድርገሽ? እለያያቸዋለሁ በተወሰነ መልኩ እንደ ፊታቸው ከለር። አዎ እንደ ፊታቸው ከለር። የሙሽሪትን ለየት አደርገዋለሁ። የሌሎቹ አንድ አይነትም ቢሆን የሆነ የተለየ ነገር ይኖራል። በደንብ መሀላቸው እሷ ድምቅ ብላ መታየት ስላለበት ሙሽሪትን ቆንጆ በደንብ እኛ ቤት የምንጠቀመው ማክና ደድሊ ፕሮዳክት ነው። በጣም ጥሩ ይስማማናል። በየከለሩ በየሰው ከለር አለን እና ክሊንዘር ክላረንስ ምናምን ያው ፌሻል ላይ የምንጠቀመው ፕሮዳክት ጋር እንጠቀመዋለን። ክሊንዘር አለ፣ ፋውንዴሽን አለ፣ ሞይስቸራይዘር
ሁሉም አይነት ሻዶዎች አሉ። ተቀላላ አለ ጋሁን ቀጠና ድርቂ አይንሽ በጣም እኩል ከበዛበት እዚች ጋ ያለችው መደብ ትንሽ ስለሆነች እንትን ተላለች ጥብብ ብላ ትታያለች። በስሱ ግን ከተደረገ ከፈት ያለ ነገር ይታያል። ከታች ደሞ ሲደረግ አይንሽ ጠበብ ያለሽ ከሆነች ከስር ንኩሏለ በጣም ደሞ ትልልቅ ከሆነ ወደ ውስጥ ገባ ብለን ስናደርግ ትንሽ ቆንጆ አይነት ቅርጽ ይዞ ያው በጣም ፍጥጥ ያለ ነገር ይታያል። ከግማሽ አካባቢም ስናደርግ አነስ ያለ አይን ከፈት ገለጥ ይለናል። ሙሉን ስናደርገው ደግሞ ጠበብ ይላል። በዚህ በዚች በጠጓ በኩል ማለት ነው። ምንድን ነው የሚቀረው? ፓውደር፣ ሊፕስቲክ፣ ማስካራ፣ አይብሮ፣ ብላሸር የመሳሰሉት ከ የማን ነትልክ መለኪያ ሚዛኔ የኑሮ። ታዲያ ባለሙያዋ ሜካፕ በሚሰራበት ወቅትም ማንነትን የሚያስት እንዳይሆን ወይም ድርብርብ ኖሮ ተደራቢ ቆዳ እንዳይመስል መጠንቀቅ እንደሚያስፈልግ ጠቁማኛለች። ገዲማሹ ሜካፕ ሰሪዋ የሰርግ ለት እነዚህ ችግሮች ያጋጥሙኛል የሚሉ የበርካታ ሙሽሮች ስጋት ቢኖርም ባለሙያው በጥንቃቄ የሚሰራው ሜካፕ በሰርግ ለት መሰራት ግን ሙሽራን ተሞሸረች ከሚያስብላት ዋናው ነገር አንዱ ነው ብላኛለች። ሜካፕን ጨርስኩሽ? አዎ ጨርሰዋል። በጣም አመሰግናለሁ። በጣም ያምራል። ሌላ ሰው ወደደት? ያምራል። አዎ ሙሽሮች ያው ቆንጆ የሚሆኑት በዋናው በሜካፕ ነው አይደለ? ከልብሱም ከሌላው ከጸጉም ከፍሽ ሜካፕ እንትን የሚላል ያስጠላልም። በጣም ከበዛ ማንነትን በጣም ከቀየረ በጣም ያስጠላል። ባይደረግ ይመረጣል። ግን ራሱን የራሱን ከለር ጠብቆ ከተሰራ በጣም ቆንጆ ነገር ነው። ማንኛውም ሰው ደግሞ ሰርግ ሲኖርበት ሜካፕ ጸጉሩን ተሰርቶ ቬሎ ለብሶ ምናምን ፒክቸር ቢወስድ በጣም ወደፊት ሲያዩት ለልጆቻቸው ልጅ ወልደው ምናምን ሲያዩት በጣም የሚደሰቱበት ነገር ነው። እና ሌላ ቢቀለብ ለስቱዲዮ ሜካፕ ተሰርተው ጸጉራቸው ተሰርተው ምናምን ቢነሱ በጣም በቃ ሁሌ የሚደሰቱበት ነገር ነው። እና ባይቀር ጥሩ ነው ሜካፕ። ዋጋውን ማወቅ ይፈልጋሉ። እዚህ ቦስተን ስፓ ምን ማሟላት ያስፈልገዋል፣ ምን ያህል ገንዘብ ይዞ መምጣት ይጠበቅብኛል የሚለውን ማወቅ ይፈልጋሉ። እሺ፣ ፕራይሱን ስናወጣው ማለት ነው
እርሶ የተጠቀሙት ነገር አለ? ስፔሻል ካፕ አለ። ያ ማለት ስፓ ሳውና ነው። ጆክ ቅድም የተጠቀሙት አለ። አዎ፣ ለጥንዶች የሚሆነው ግን እርሶ ሲንግል ስለመጡ ኖርማል ሳውና ነው ስለ የተጠቀሙት ማለት ነው። ሌላ ማኒኪር አገልግሎት አለ፣ የእጅ ማኒኪር አገልግሎት አለ፣ እግር መሰራት አለ፣ ፔዲኪር። እጅ መሰራቱ ላይ ግን ወይ አክሬሊክ መሰራት ነው ወይ ደግሞ የሚለጠፈው አርቴፊሻል ጥፍር የሚለጠፈው ነው። እንደ ሰዎቹ ፍላጎት ነው። አሁን እርሶ በናቹራል ስለሆነ ማኒኪር ብቻ ነው ያደረጉት ማለት ነው። ሌላ አሮማ መሳጅ አለ። እንደነገርኩት ሪላክሴሽን መሳጅ፣ አሮማ መሳጅ አለው። ኢሮፒያን ፌሻል አለው። ፉል ኢሮፒያን ፌሻል ማለት ነው። ፉል ቦዲ ዋክስ አለው። ብራይዳል ሜካፕ አለው። ብራይዳል አብዶ አለው ማለት ነው። እነኚህ ነገር በሙሉ ተጠቅመው አንድ ከስተመር 4530 ብር ይከፍላል። ይህን በሙሉ ማለት ነው። ሳምንት ሙሉ ነኝ ደግሞ የሚጠቀመው አሁን ዛሬ በለት ማለት በለት በለት ከሰኞ የሚሰጡትን የምታረጉት በሙሉ ያው ተመልካቾቻችን የሚያዩት ይጠቀሙት። ይሄ ግን አንድ ሳምንት ሙሉ አንድ ሳምንት የሚሰጥ መስተንግዶ ነው። ጊዜ ግን ምናለ ብዙ ከስተመር እንደነገርኩት በቀጠሮ ነው የምንሰራው። ሪዘርቭ እናደርጋለን መጀመሪያ እና ብዙ ጊዜ የሙሽራ ፓኬጅ ይጠይቁናል በስልክ ስንት ብር ነው ስንት ነው እንደዚህ ብዙ ነገር ይሆናል እና ብዙ ጊዜ በስልክ የሙሽራ ፓኬጅ አንገዛም። ምክንያቱም ብዙ ጊዜ አንድ ከስተመር ማለት ነው ስለ ሙሽራ ፓኬጅ ሲፈልግ ወይ ደግሞ ሙሽራ ሆኖ መሰራት ሲፈልግ እኛ ቤት ራሱ ሙሽራው መጥቶ ልክ እርሶ እንዳስረዳሁት ስለ እያንዳንዷ ሰርቪስ ምን ምን እንደሆነ በደንብ አስረድቼው የቤቱን ውበት በደንብ አሳይቼው ማለት ነው ሲያውቁት የቤቱን ውበት ፕራይሱን በደንብ ሲያውቁት መሰራት ፍላጎት ያድርባቸዋል። ሲያውቁ ከሌላ ኮምፔር ነው የሚያደርጉት ከሌላ ሰው ከሌላ ጸጉር ቤት ጋር ማለት ነው። ያው እንደሚያውቁት ደግሞ እኛ ቤት ሰርቪስ ከስተመር ሰርቪስ በጣም አለ በጣም ማለት ነው። ከስተመር ንጉስ ስለሆነ በጣም እናከብራለን ከስተመር ማለት ነው። ከሌላ ቦታ ትንሽ ለየት የሚያደርገን ያ ነው። ሌላ ደግሞ አሁን እዚህኛው እኔ አሁን ያገኘሁትን መስተንግዶ ወቅቱ የሰርግ ወቅት ነው። እስካሁን ድረስ እንደተባባል ነው እንዳየ ነው ማለት ነው። ብዙ ሙሽሮች ይኖራሉ። አሁን እቺ ወር ላይ የሚመጡ ተጋቢዎች እዚህ ቤት መምጣት ሊፈልጉ ይችላሉ። ምናልባት ይህም ፕሮግራም ካየሁን በኋላ ሊሆን ይችላል። አሁንም መምጣት ሊፈልጉ ይችላሉ። እንዴት ነው ታስተናግዳችሁ ያላችሁ ወይስ ቦታ ሞልቷል ብላችሁ ነው? ሲመጡ ልክ እንዲህ ለመነጋገር ሲመጡ ቀጠሮ ማስያዝ ነው የምፈልገው። ሙሉ ትሆናላችሁ በዚህ ዕለት? የዚህ ዕለት ዕለት ግን ምንም ነገር እንዲፈጠር አልፈልግም። በሰዓቱ ሰው አገኛለሁ ምናምን ብለው ብዙ ይጨነቃሉ። ብዙ ሄር ስታይሊስት አሉ፣ ብዙ ሄር አፕ የሚሰሩ ልጆች አሉ ማለት ነው። ሜካፕም ልክ እንደዛ ማለት ነው። ለእያንዳንዱ ሰው አንዳንድ ሰው እንመድባለን። ምንም ሀሳብ የሚገባ ነገር አይደለም በፍጹም። ከዚህ ከሙሽርነት በተለየ ሳይሆን እንግዲህ እኔ ብቻዬን ስለመጣሁ ሚዜዎቼም አልመጡም ባሌም አልመጣም። እስቲ ሚዜዎችም የሚያገኙት መስተንግዶ እዚህ ከፓኬጅ ጋር የምታካትቱት ነገር ካለ? አዎ፣ የሚዜ ፓኬጅ አለን። የሚዜ ፓኬጅ ላይ ስንመጣ አንድ የሚዜ ሚዜ የሆኑ ከስተመራችን የሚጠቀሙት ሳውና፣ ስቲም፣ ጃኩዚ ይጠቀማሉ። ሜኒኪር ይጠቀማሉ። ሜኒኪር ማለት ኖርማል ሜኒኪር ነው፣ አክሪሊክ ያልሆነ ወይ ደግሞ አርቲፊሻል ያልተለጠፈ ኖርማል ቤዚክ ሜኒኪር ያደርጋሉ። ቤዚክ ፔዲኪር ያደርጋሉ። ጸጉሯቸውን ኖርማል ሜካፕ ነው የሚያደርጉት። የጸጉሯቸውን ኖርማል ፍሸና ነው ማለት ነው። አለን አምስት ነገሮች እናስጠቅማለን ለሚዜዎች ማለት ነው። የሚዜ ፓኬጅ የሚሆነው 1250 ብር ነው። እናም ደግሞ ያው እነሱም ልክ እንደዚሁ አንድ ሳምንት ነው እንደሙሽራ የሚጠቀሙት አገልግሎትም ወይስ በእለት? አዎ፣ ሙሽሮች ብቻ አንዳንዴ ብቻቸው እንዳይመጡ ብዙ ብቻቸው ስለማይመጡ አብረው ከሙሽሮች ጋር ቡክ እናደርግላቸዋለን። ብቻቸው እግራቸው ስፓ ውስጥ ሚዜዎቹ ስፓ ቢገቡ እሳቸው ሜኒኪር ፔዲኪር ይጠቀማሉ። በየቦታው ያው እንከፋፍላቸው እና እናስጠቀማቸዋለን ሁሉ እናመሰግናለን። ሰሞኑን አዲስ ዛሬ ልዩ የሰርግ ዝግጅት ብሎ በያዘው ፕሮግራሙ ሙሽሮች ምን አይነት መስተንግዶ ያገኛሉ፣ የውበት መንከባከቢያ ስፍራ ሄደው የሚለውን ነበረ። ሰሞኑን አዲስ ልዩ የሰርግ ወቅት ብሎ በያዘው በዚህ ወር ፕሮግራሙ ሌሎች የሰርግ ዝግጅቶችንም የሚያስቃኛችሁ ይሆናል።
ሰሞን አዲስ ላይ አስተያየት አለኝ ወይም መረጃ አመሰጣለኝ የምትሉስ ነገር ካለ የፌስቡክ አድራሻችንን ተጠቅማችሁ መልእክታችሁን ማድረስ ትችላላችሁ። እንግዲህ መልካም የሰርግ ወቅት እንመኝላችኋለን። Thank you.